በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልብህ ንጹሕ የሆነው ጌታችን ሆይ አቤቱ ይቅር በለን። አንተ የወርቅ አምባራችን ሆይ፣ አንተ የጆሮ ጉትቻችን ሆይ፣ አንተ የአንገት ሐብላችን ሆይ፣ አንተ የትከሻ ማዕረጋችን የትከሻ ኒሻናችን ሆይ አቤቱ ይቅር በለን። በክንፈ ረድኤትህ የተሸከምከን የማናልፈውን ቀን ያሳለፍከን ዛሬም ለማለፍ መድኃኒታችን የሆንከው እግዚአብሔር ሆይ አቤቱ ይቅር በለን። ጩኸትን የምትሰማ ለድሆች ዘንበል የምትለው ሕያው ተስፋ፣ ማታ የሌለብህ ንጋት፣ ጨለማ የማይቀርብ ብርሃን ሆይ አቤቱ ይቅር በለን። ከሩቅ ይህንን ቀን ያየህልን ገና ሳንፈጠር የምታውቀን አንተ የሩቅ አላሚያችን ዘላለማዊነታችን ያየህልን ያለኸው ብሩክ ተስፋ እግዚአብሔር ሆይ አቤቱ ይቅር በለን። አይሆንም በተባለው ነገር መሆንን የምትከፍል እግዚአብሔር የእኛ ምክር ቀርቶ ያንተ ምክር የሚጸናልህ ኃያል ጌታ ሆይ አቤቱ ይቅር በለን። ይሁን ያልከው የሚሆንልህ ከፈጠርከውም ውጭ የተፈጠረ አንዳች የሌለ ሁሉም ባሻ ጊዜ ልታሳልፍ ሥልጣን ያለ ለምን እንዲህ ታደርጋለህ ተብሎ ይግባኝ የማይጠየቅብህ የመጨረሻው ዳኝነት የመጨረሻው ፍርድ እግዚአብሔር ሆይ አቤቱ ይቅር በለን። እኛን ታካቾችን የወደድከን አንተ ትጉ አምላካችን፣ እኛን ሰነፎችን ያፈቀርከን አንተ ንቁ አምላክ፣ ዘውትር ተስፋ ታደርግብናለህ። ተስፋ የምትሆን እግዚአብሔር ሆይ አቤቱ ይቅር በለን። የምሕረት የጉብኝት የጸጋ የመዳሰስ የመፈወስ የመሻገር ዘመን አቤቱ ይሆንልን። ስለ ቸርነት ስለ ምሕረት ታላቅነት በሚለወጠው ነገር በሚናወጠው ነገር በሚሰማው እሪታ በሚያስፈራው ሞገድ ልባችን እንዳይደክም አቤቱ በቸርነት አስበን። በዚህ ሰዓት መሬት ተናውጦባቸው ስለሚጨነቁ ሕዝቦች አንተ ይቅርታን እንድትልክ በጦርነት ስለሚያልፉ ወገኖች ሁሉ ሰላምን እንድታዝ የኑሮ ቀንበር የከበደባቸውን ጠዋት በልተው ለከሰዓት የሚጠራጠሩትን ወልደው ለልጆቻቸው ምን እንስጥ ብለው የሚሸበሩትን ዛሬ በምሕረት አስብልን። የአንድነታችን መሠረት የሰው ልጆች የሚገናኙብህ ማዕከል፣ የተጣሉት የሚታረቁብህ፣ የተከፋፉት በረከት የሚለዋወጡብህ፣ ጨለማን በብርሃን የምትለውጥ አስጨናቂውንም ቀን ወስደ የእረፍት ዘመንን የምታመጣ ሁሉን ስትለዋውጥ የማይቸግርህ አጋዥ ረዳት አማካሪ የማያሻ እግዚአብሔር በሰማይና በምድር ክብር ምስጋና ላንተ እናቀርብልሃለን። እኛም ባሪያዎችህን በምሕረት ዓይኖችህ ስላየህን በሚያድን እጆችህ ስለ ዳሰስከን ነፃ በሚያወጣው ቃልህ ስለ ተናገርከን አምላክ ሆነህ ካስጨነቀን ነገር የበላይ ስለሆንክ አባት ሆነህ የዓለምን የብቸኝነት ፍርድ በሙቀትህ ስለወሰድክልን በእውነት እናመሰግንሃለን። የትውልድ ብርሃን የዘመናችን ጌጥ የመኖራችን ምክንያት የሆንከው አማኑኤል አምላካችን ሆይ በእውነት ልባዊ ምስጋና እናቀርብልሃለን። ካንተ በቀር ማንም ስለሌለ ረዳትነትህ የማይጠረጠር አባትነትህ ፈዋሽነትህ የማይጠረጠር አበርችነትህ የማይጠረጠር አንተ በእውነት የነፍሳችን እረኛ ከመልካሙ ግብ የምታደርሰን ስለሆነ ስምህን እናመሰግናለን። የሰላማችን ንጉሥ ኢየሱስ ክርስቶስ ሆይ በስምህ ስላዳንከን አንተን ያመነ ደግሞ ስለማያፍር በተራራም አለ በሸለቆም አለ በሁሉም የሕይወት መልክ የማትለየን አምላካችን የማትተወን አባታችን ስለሆንክ ልባዊ ምስጋና ደግመን እናቀርብልሃለን። ክርክራችንን የተከራከርክልን በችሎት ፊትም አንደበት የሆንከን በቃላተኞች ፊትም መልስ የሰጠህልን ፈራጃችንም አንተው ስለሆንክ በከሳሾቻችን ፊት ጠበቃችን አንተው ስለሆንክ በእውነት ጌታ ሆይ ታግለህ ስለ ጣልክልን አሸንፈ ድል ምርኮ አድርገህ ስለ ሰጠህን እናመሰግንሃለን። ለተከተሉ ሁሉ መልካም ግብን የምትሰጥ እግዚአብሔር የተከተሉህን አንተን ያሉትን ከአንተ በቀር ማንም የለኝም ብለው የተማጸኑን ሁሉ የማትከዳ የማትጥል የማትተው አሳልፈህም ለጠላት የማትሰጥ ዘመን የማያንሸራትትህ ቀኑ የማይለውጥህ ጌታ ሆይ በእውነት እናመሰግንሃለን። ነፍሳችንን ደሞ ወደ አንተ ወደ ራስህ እንድታስጠጋት እፎይታንም እንድትሰጣት በትዕግሥትም እንድትባርካት
አንተን መጠበቅ እንዳይደክመን ጌታ ሆይ ጉልበት እንድትሆነን ጌታ ሆይ ወደ ራሳችን በመመልከት ወደ ዓለም ወደ ዘመኑ በመመልከት አቅም እንዳያንሰን ጸጋ እንድትደግፈን በጽኑ እንጠይቃለን። ታድነን ዘንድ ፈቃድ ያለ፣ ትታደገንም ዘንድ ምችሎታ ያለ፣ ትመራን ዘንድ ብርሃን ያለ፣ ታሳርፈን ዘንድ መስክ ያለ፣ ታረካን ዘንድ ውሃ ያለ፣ ታኖረን ዘንድ ብቃት ያለ፣ የሕይወታችን አባወራ፣ የቤታችን ራስ፣ የኑሯችን መብራት፣ የመኖራችን ምስጢር አማኑኤል ሆይ እናመሰግንሃለን። ነፍሳችን የምታውቅ ሕይወታችን ብዙ ዘመን የቀመሰች በጓዳችን በረከት በኑሯችን ሰላም በሕይወታችን ፍቅር የሆንክልን ሁሉም ከዓለም ስናጣ ሁሉም በአንተ ያገኘንብህ በራሳችን ያበላሸነውን በአንተ ተሰርቶ ያየነው ላዝረከረክነው ሁሉ መስተካከልን የምትሰጠው የተውነውን የምትጀምረው ጥለነው የሄድነውን የምታበጃጀው ተስፋ ስንቆርጥ በተስፋ የምትመራን ገና ነው እያልክ ኃይላችንን በመንፈስህ የምታበረታው እግዚአብሔር በሰማይም በምድርም ክብርም ምስጋናም አምልኮትም ላንተ ይሁን። የመጣን ደግሞ የምንሄድ የማንሰነብት አርፍደንም ከሆነ የማንውል ውለንም ከሆነ የማናመሽ እኛ ተሸኝቶ አዳሪ መንገደኞች ነን። አንተ የጸናው ግን በዚህ ዓለም በሚቀጥለውም ዓለም ላይ የምንወርስህ ሀብታችን የምንኖርበት ሀገራችን እስትንፋሳችን እንኳን የእኛ ያልሆነ ምስኪኖች በአንተ ግን ባለጠጎች ተብለን የምንጠራብህ ውዳችን አምላካችን ጌታችን ነህና በእውነት እናመሰግንሃለን። ከኋላችን የተውነው የሚያበሳጨን ከፊታችን የምናየው የሚያሰጋን ዛሬን ለመኖር ያልታደልን የዕለት እንጀራችንን ስጠን ዛሬ ብለን እየጸለይን እኛ ግን የ100 ዓመት ቀለባችንን ስጠን እያለን የምንጨነቅ ለመኖራችን እርግጠኛ ሆነን ለመኖሪያው የምንባንን እጅግ አላዋቂዎች ብኩኖች የማናምን ሃይማኖታችን ይላላ በአንተ ቸርነት ግን ራሳችንን ያገኘነው ክርስቲያን ተብለን የተጠራን በአደባባይ ቁመን የምንመሰክር ቃልህን የምንናገር ደካሞች ብንሆንም አንተ ግን ዛሬም ስለምትወደን መለወጣችንን ፍጹም ስለምታምነው በእኛ ላይ ዓላማና ታላቅ ግብ ስላለ በሰማይ በምድር ክብር ምስጋና ላንተ ይሁን። ጌታ ሆይ የክፉዎች አንድነት የአመፀኞች ስብስብ ታላላቅ ነን የሚሉ የእነሱ ምክር ነፍሳችንን ቢያስጨንቃት አንተ ግን ምክርን በምክር የምትሽር ጥበብን በጥበብ የምታጠፋ ኃይልን በኃይል ከንቱ የምታደርግ አምላክ ነህና ማመንስ አንተን መፍራትም አንተን መገዛትም ለአንተ ብቻ ስለሆነ በእውነት እናመሰግናለን። ደካማነታችንን ያወቅከው ኃያልነትህን ግን እኛ ያላወቅነው አንተ ትልቁ ጌታ ኃይልን ተገንዝበን ማረፍ አልቻለም። ደካማነታችንን ያወቅከው በአንተ እንኖር ዘንድ ዘወትር ስለምትተጋልን ሸክማቸውን ሁሉ በእኔ ጣሉ፣ ሁሉ በፈቃዴ በምክሬ በሐሳቤ በዕቅዴ እየተጓዘ ነው አትበርጉጉ ብለህ እኛም ባሪያዎችን ከመደናገር ከነፍስም ቅዠት ከቁምም ሞትም ልትጠብቀን ፈቃድ አለህና በእውነት ጌታችን ሆይ እናመሰግናለን። ጌታ ሆይ ብዙ እንደክማለን፣ እንደ ሸረሪት ብዙ እንተጋለን፣ ድሩን እናደረዋለን። በመጨረሻ ግን ልብስ አይሆንም፣ ከለላ አይሆንም፣ አይደነቅም፣ ቆሻሻ ተብሎ ተጠርጎ ይጣላል። የደከምንላት ዓለም የከፈለችን ይህንን ነው። የደከምንላቸው የሰው ልጆች የከፈሉን ይህንን ነው። አንተ ግን ጥፉነታችንን መልኬ ብለህ ጠርተህ ብላሽነታችንን ማስተካክለ ገጥመ ተመልክተ ጎዶሎነታችን ሁሉ በጸጋ ፍጹም አድርገ ተመልክተ እንዲህ አሟልተ ስለምታነበን ጌታችን ሆይ ተመስገን። ጌታ ሆይ ብዙ የዘነጋነው ዕድል አለ፣ ብዙ ያልከፈትነውም ነገር አለ። የዘመናት ቅዱስ እግዚአብሔር ሆይ ያበላሸነውን አንተ እንድታስተካክለው ባጠፋነው ዛሬ ካሳውን አንተ እንድትክሰው ዕዳህነንና እኛ ያበላሸነውን አንተ ለመክፈል ቃል ገብተሃልና እንኳን ጸጋህን ሕይወትን ለእኛ ሰጥተሃልና የተሰቀልከው መድኃኔዓለም ኢየሱስ ክርስቶስ ሆይ ስለ ቸርነት ባለማወቅ የዘጋነውን ዕድላችንን ዛሬ እንድትከፍተው ጌታ ሆይ ልንዘጋ የሚገባንን ደግሞ በራችንን እንድታጠብቀው ለጠላትም ተላላ በር ከፍቶ አስገቢ ከመሆን እንድታድነን ከክፉ ሐሳብ ከሰይጣንም ምርኮኝነት
ለዓለምም ከማደር ቀንንም ከማገልገል ደግሞ ነፃ እንድታወጣን ለኃያላን ከመስገድ ዛሬ ያገኙ ከፍ አሉ ለሚባሉ ከማጎብደድም ከመንበርከክም ዝቅ ከማለት እንደ እንግጫ ከመነጠፍ እንድትሰውረን አንተ ኩራታችን ትምክህታችን ሆነ ከፍ ባለ ልብ ሰማይን በሚያይ ማንነት ዓለምን ንቀን እንድንመላለስ ጸጋን አብዛልን። እንደ ጥላ የምትከተለን ይህችን ዓለም ዘወትር የሐሳባችን ንጹሕነት የሚያደፈርሰውን ምኞታችንን ሁሉ ከእኛ እንድታረቅ እንድትቀድስልን በሐሳባችን ሁሉ ያንተ ሐሳብ እንዲነግስ ቃላችንን ቃል እንዲሞላው ተግባራችንን ሁሉ እግዚአብሔር ፈጸመው ብለን የምናመሰግን እንዲሆን ለጅምራችን መጨረሻ እንድትሰጠው ማለዳውንም ሰርኮንም የተዋበ እንድታደርገው መርቀን ደስ ተሰኝተን ኑር ያለው ከእግዚአብሔር ጋር ብለን ለማለፍ እንድታበቃን አቤቱ እኛም ባሪያዎችን በቸርነት አስበን። ጌታ ሆይ ጽድቃችን ባዶ እንደሆነ ታውቃለህ። የኃጢአታችንም ጽዋ ሞልቶ ገንፍሎ እንዲፈስ ታውቃለህ። የጽድቅ ንጉሥ ሆይ አንተ የምረጥከው አይነት ሰው አድርገህ አቤቱ ሥራን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮችህ በረገፈው መልክህ በእንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ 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 የሰራዊት አምላክ እግዚአብሔር በሰማይና በምድር የተመሰገንክ በአፈ መላእክት የተወደስክ በሚያምኑ አንደበት የከበርክ ጌታ እናመሰግንሃለን። ኃያል አምላካችን ጽኑ ወዳጃችን ለዘመን ወሰን ለግዛትህ ዳርቻ የሌለ በሁሉ የሞላ በሁሉ የምትሠራ እግዚአብሔር ክብር፣ ምስጋና፣ አምልኮ፣ ውዳሴ ላንተ ይሁን። የባዘንነውን በገዛ ምኞታችን ባለ ዕዳ የሆንነውን ልጆችህን ብዙ ዘመን የፈለግከን ደምህን አፍስሰ ወዳጆችህ ልጆችህ ገንዘቦችህ ያደረግከን እግዚአብሔር በእውነት እናመሰግንሃለን። አንፈልግህም ስንልህ እፈልጋችኋለሁ ያልከን ጀርባችንን ስንሰጥ ፊትህን ያበራህልን እግዚአብሔር አንተ ለእኛ ብዙ ምሕረት አለህ፣ እኛ ደግሞ ለአንተ ብዙ ጦር እንወረውራለን። አንተ ለእኛ ብዙ በረከት አለህ፣ እኛ ደግሞ ለአንተ ብዙ በደል አለን። ጌታ ሆይ ፍጡርነታችንን፣ አናሳነታችንን፣ ትቢያ አመድ ትል መሆናችንን አንተ ተገንዝበ ራርተ እንደኛ ያልሆንክምና በእውነት እናመሰግንሃለን። ከእሳት ነበልባል ውስጥ ነጥቀ ያወጣህን ከራሳችን ስህተትና የጥፋት መንገድ ያዳንከን በመላእክት ጥበቃ ከብዙ ክፉ ነገር የሰወርከን እግዚአብሔር በእውነት እናመሰግንሃለን። ቅዱስ አባት ሆይ ለምስጋና ገደብ የለህም፣ ለድርጊትህ ወሰን የለህም። ስታፈቅር አትለይም፣ ስትሰጥ አትሰስትም፣ ስትምር ትላንትን አታስብም። እግዚአብሔር ሆይ ድንቅነ መሳያቻ ትክክልም የለህም። አንተን የሚመስል ከዚህ በፊት የለም፣ ወደፊትም አይኖርም። ብቻህን እግዚአብሔር ስለሆን እናመሰግንሃለን። እስክንወድህ ሳትጠብቅ የወደድከን፣ እስክንመለስ ሳትጠብቅ ወደ እኛ የተመለስክ ጌታ በቀራንዮ ምጥህ ልጆችህ አድርገ ስለ መረጥከን በታላቁ ፍቅርህም ገንዘቦችህ ስላደረግከን በሰማይም በምድርም ክብር ምስጋና ላንተ ይሁን። የእንደገና አምላክ እግዚአብሔር የጠፋውን ፈላጊ የወደቀውን አንሺ ለሙታን ሕይወትን የምትሰጥ ድምፅህ ሙታንን የሚቀሰቅስ የድንጋይ ብርድ ልብስንም የሚገፍ ጌታ በእውነት እናመሰግንሃለን። ጌታ ሆይ ትኩር ብለህ በምሕረት ዓይን ስላየህን አሁንም በመራራትህ ስላሰብከን በይቅርታህም ብዛት ገንዘቦችህ ስላደረግከን ትኩር ብለንም እናይ ዘንድ ደግሞ ስለ ጠራህን እናመሰግንሃለን። እግዚአብሔር ሆይ አንተ በምትሠራበት ቀን ገንዘቦችህ አድርገን ሰማይን እያሰብን መራመድ መንግሥትህንም እያሰብን መሰማራት ይሆንልን። ክርስቲያን ነበረ፣ አማኝ ነበረ፣ ካህን ነበረ፣ ዲያቆን ነበረ፣ አገልጋይ ነበረ ከመባል እንድታድነን ሕያውነትህን ደግሞ ዛሬ እንድትዘራብን በመንፈሳዊ ትኩሳት
በመንፈሳዊ ነደ እሳት ውስጥ እያለን የምድር ጉዟችንን በሰላም እንድንፈጽም ወርዳን። ታይቶ ከመጥፋት ተጠርቶ ካለመመረጥ ወጥቶ ካለመግባት አቤቱ ሰውረን። በቅዱስ መንፈስህ ማጽናናትህ በዝች ሰዓት ላዘነች ነፍስ ይድረሳት። ጌታ እግዚአብሔር ሆይ ቀኑ ላስፈራት ዘመኑ ላወካት ነፍስ ዛሬ ሰላም ይሁንላት። በትንሣኤ ጉልበት ዛሬ እንድታጸናን የደከሙት ጉልበቶቻችንን እንደገና እንድታጠነክር መንፈሳችንን በመንፈስህ እንድትቃኘው ሕያው ዜማ እንድታወጣበት አቤቱ እንጠይቅሃለን። ንግግራችን የሚያጽናና የሚፈውስ አድርግልን። የእግራችን ኮቴ በሚሰማበት ሁሉ የሰላም ወንጌል ይዘን እንድንሄድ ጸጋህን አብዛልን። ምሕረት ብዙ የሆነ መሠረትህ የጸና ሁሉን ማድረግ የምትችል በሁሉ ላይ ሥልጣን ያለ ግዛትህ የተንሰራፋ ማዳንህ በነፍስና በሥጋ ላይ የሚታደግ አምላክ ምስጋና ለአንተ፣ ክብር ለታላቅነትህ፣ ውዳሴ ለጌትነትህ እናቀርባለን። በቸርነትህ በማያልቀው ምሕረትህ ዛሬም ሕይወትና ታሪክ እንዲቀጥል ፈቅደሃልና ዛሬም ይነጋል፣ ዛሬም ይመሻል፣ ዛሬም ፀሐይ ይወጣል፣ ዛሬም ነፋስ ይነፍሳል። ስለማያቋርጠው መግቦትህ ለእኛም ስላልሆነው መልካምነትህ በእውነት ጌታ ሆይ እናመሰግናለን። በባሕሪ ሽረት በተባይ ወረት የሌለብህ መለወጥ ሳያገኝህ በዘላለም ክብር የምትኖር አንተ ራስህን የምታውቅ አንተ ግን አንተ ነህ የተባልክ ጌታችን እኔ ነኝ ብለህ የተናገርከው የነቢያት ብርሃን፣ የሐዋርያት ጸዳል፣ የቅዱሳን ሁሉ ክብር እግዚአብሔር በእውነት እናመሰግንሃለን። የተወደድከው አምላክ አብርሆትህን፣ ጸዳልህን፣ የእውነት መብራትህን ከላይ ከሰማይ እንድትልክልን ከእግዚአብሔር እንደሚሰማ ሆኖ መስማትን፣ የአምልኮ መንፈስን፣ የመገዛት አቅምን እንድትሰጠን አቤቱ ሆይ እንጠይቃለን። ነፍሳችንን ከሚያስጠብብ ውስጣችንን ከሚያስጨንቅ ሁሉ አቤቱ በቀኝህ አድነን። ቅድስት ቤተ ክርስቲያንን፣ አገራችንን ኢትዮጵያን፣ ሕዝብህንና የሚመሯትን ሁሉ በመልካም አስብ። ፊትህ ብርሃን የሆነ በብርሃንህ የምታጠግብ በብርሃንህ ተስፋ የምትሰጥ በብርሃንህ ጨለማን የምትገፍ በብርሃንህ ውሉደ ብርሃን የምታሰኝ ራርተህና ይቅር ብለህ ስለ ሰጠህን ስለዚህ ቀን በፊትህ እንድንቆም ስላገኘነው የልጅነት ነጻነት ስለ ተቀበልነው በጎ ዕድል ሁሉ እናመሰግንሃለን። ጌታ ሆይ በዚህ ዘመን ደግሞ ጥላ ከለላ አምባ መጠጊያ ስለሆንከን ከሚሰማው ከሚታየው ነገር ሁሉ ስለ ጋረድከን የማይገባንን ሕይወትና ሕልውና ስላከዳጀህን ይህቺ ቀን ለእኛ ሹመታችን ናትና በዕድሜ ሹመት ስለ ባረከን እናመሰግንሃለን። በሞገሳዊው ድምፅህ በመካከላችን እንድትመላለስ ሕይወት ዘመናችንን ጓዳ ቤታችን ሁሉ እንድትቀድስ አቤቱ እንጠይቅሃለን። እኛ ሁላችን በፊትህ ከነ ጥያቄያችን ከነ ፍርሃታችን ከነ ዝለታችን አለንና በነበርንበት ማንነት ሳይሆን በአዲስ ማንነት ሥራን። ኃይልህን ከአርያም ላክልን። ያንተ የሆነው ሁሉ መልካምነት አይለፈን። በረከተ አብ፣ በረከተ ወልድ፣ በረከተ መንፈስ ቅዱስን አሳድርብን። ጌታ ሆይ በመከራ ውስጥ ለሚገኙ ወገኖቻችን ከሰሜን እስከ ደቡብ ከምሥራቅ እስከ ምዕራብ ያለውን የሀገራችን ሕዝብ ደግሞ ከረሃብ፣ ከጦርነት፣ መሪር ከሆነ ከሰው አገዛዝ፣ ከፍርሃት፣ ከጭንቀት፣ ከመሰደድ፣ ከመሸበር ሁሉ አቤቱ አድንልን። ለዓለም ሁሉ የምሕረት ፊትህን እንድትመልስ ምድር ላይ የተዘራውን በሽታ እንድትሰበስብ የታወጀ ጦርነት ሁሉ በስምህ በሰላም ድምፅ እንዲከሽፍ አቤቱ እንጠይቃለን። በአማኑኤል ስምህ በተወጋው ጎንህ በተመታው ራስህ በፈሰሰው ደምህ በተቸነከረው እጆችና እግሮችህ በእንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የብርሃን ፍሬ ትውልድን የሚያጠግብ ለነፍስ ርሁባን ረፍትን የሚሰጥ በብርሃኔ የምትሸፍን በብርሃኔ የምትመራ
በብርሃን ደስታን የምትሰጥ፣ በብርሃን ተስፋን የምትፈነጥቅ፣ በብርሃን ነገን ዘላለምንም የምታሳይ እግዚአብሔር በሰማይና በምድር ስለተገለጠው ብርሃን እናመሰግንሃለን። ነውር ያለብንን እንከን ነቀፋ የሚገኝብንን እኛን እንዳልበደሉ ተሳስተው እንደማያውቁ ልጆች አድርገ ስለወደድከን፣ ስለቀረብከን፣ ስለተጠጋጋህን እኛም ዘንድ መኖሪያ ማደሪያ መቅደስን ስለፈለግ ቤታችንን ሁሉ በሽታ እስክትለውጥ ድረስ በፍቅር ስለተከተልከን በእውነት እናመሰግንሃለን። ጌታ ሆይ ዛሬም በአደባባይ ሁሉ ትታያለህ። ይህን ሁሉ ወፈ ሰማይ፣ ይህን ሁሉ ፍጥረት ትመግበዋለህ። እንደ አንድ ሰው መውለህ ታሳድረዋለህ፣ ታኖረዋለህ። ገቢውና ወጪው ሳይመጣጠን አንተ እንጀራን ትቆርስለታለህ። ዛሬም በሀገሩ ትታያለህ። በብዙ ጥፋት ውስጥም በብዙ የሞት መሰናክል ውስጥም በሕይወት መኖርን ትሰጣለህ። ጌታ ሆይ የማትታይበት ድብቅ ስፍራ፣ የማትታይበት ጉልህ ቦታ፣ የማትታይበት ጥልቀት፣ የማትታይበት ምጥቀት የለም። በኑሯችን እናያለን፣ በማዘናችን እናያለን፣ በመውደቃችን እናያለን፣ በመንሸራተታችን በማመንታታችንም ሁሉ እናያለን። በዚህ ሁሉ ድጋፋችን ነህና ርኩዝነትህም አይሰበርምና በሰማይና በምድር ክብር ምስጋና ለአንተ እናቀርብልሃለን። ከኀጢአታችን ያዳንከን፣ የምድር ጠቢብ የማይመራመረውን የምድር ቅጠልም የማይፈውሰውን ቁስል ኀጢአታችንን አንተ በደላችንን ስለፈወስክልን፣ የትኛውን ቤተ ሙከራ የማያገኘውን ውስጣዊውን ብልሽታችንን በቃልህ መርምረ ስላገኘኸው አንተው አዳኙ አንተው መድኃኒቱ ስለወንክልን በእውነት እናመሰግንሃለን። በመመኘት ብዙ የደከምን ፍላጎታችን ልክ የሌለው ዕለት ዕለትም የምንፈልገውን ባለማወቅ ለራሳችን ሁከት ለጎረቤቶቻችንም ረብሻን እንጠራለን። አንተ ግን ከተመኘነው የተመኘህልን በልጦ ስላየነ በእውነት እናመሰግንሃለን። የፈጠርከን አዲስ ሰው ሆነን እንኖር ዘንድ ያበጀህን አሮጌነት የማይስማማውን ማንነት ሰጠ ወደዚህ ምድር ያመጣህን፣ በምርጫችን ግን ዘመናችንን፣ ፍጥረታችንን፣ ጸጋችንን ያስረጀነውን እኛን እንደገና ከብልየት ስላደስከን ጌታችን ሆይ በእውነት ክብር ምስጋና በማደሪያ ለአንተ ይሁን። በደጆቼ እንድንመላለስ ስለፈቀድክ የሰው ልጅ ብዙ ጊዜ በሩ ሲንኳኳበት ወዳጁም እንኳ ሲመላለስበት በማይወድበት ዓለም ላይ አንተ ግን ለምን ቀራችሁ የምትለን፣ ሁሉ ጊዜ የእግራችንን ኮቴ የምትናፍቅ በቤትህ እንመላለስ ዘንድ ደግሞ የምትወድ አምላክ ነህና ደጆችህ ለምሕረት የተከፈቱ ኃጢአተኛን የሚያማጽኑ ሕሊና ዓለምና ሰይጣን የሚያሳድደውን የሚሸሽጉ ናቸውና ጌታ እግዚአብሔር ሆይ ስለ ቤትህ ክብር ለእኛም ስለ ተከፈተው የምሕረት በር በእውነት እናመሰግንሃለን። ጌታ ሆይ ትልቅ የተባሉ በዓለም ላይ ብዙ ናቸው። ትልቅነታቸው ግን የሚያድን አይደለም። ትልቅነታቸው የሚያስጥልን አይደለም። ትልቅነታቸው ታናናሾችን የሚጋርድ አይደለም። አንተ ትልቁ ግን የትንንሾች ዓለም እንደ ጥራጊ ገፍታ የጣለቻቸው እነርሱ መድህን ነህና በሰማይ በምድር ክብር ምስጋና ለአንተ እናቀርብልሃለን። ጌታ ሆይ ብዙ እውነት በዓለም ላይ ያለ የአንተ እውነት ይለያል። ከነፍስ ባርነት፣ ከነፍስ ቀንበር፣ ከነፍስ ሰንሰለት፣ ከነፍስ ግዞት፣ ከነፍስ አሽክላ፣ ከነፍስ ወህኒ ቤት ነፃ ያወጣል። እውነትህ ስለደረሰን ጌታ ሆይ ተመስገን። ሁሉን የምትይዝ አምላካችን ሆይ ዘውትር ደግሞ በሚነፍሰው ንጹሕ አየር በቃልህም ሕይወትነት ነፍሳችንን ልታድስ ፈቅደሃልና አየሩ ሲያጥረን የመኖር አቅማችን ሲሟጠጥ እንደ ድንጋይ ሲሆንብን የገዛ አካላችን ምውት ሆኖ ሲሰማን ሕይወት የምትዘራብን የስትንፋሳችን እስትንፋስ ጌታ መንፈስ ቅዱስ ሆይ ክብር ምስጋና ከልባችን እስከ አርያም ላንተ ይሁን። ጌታ ሆይ በብዙ ነገር አልተማርንም እናውቃለን። ዕድሜ፣ ጉዳት፣ ስብራት፣ እንቅፋት፣ ጋሬጣ አላስተማረንም። የዓለም ውሸታምነት፣ የዲያብሎስ ጨካኝነት፣ የሥጋ አታላይነት ይህም አላስተማረንም።
አቤቱ ሆይ ዛሬ ግን ከአንተ መማር መለወጥና የተሠራ ሰው ሆኖ መቆምን እባክህ አድለን። ቅዱስ አባት ሆይ ሁላችን ለራሳችን እንጨነቃለን፣ ለልጆቻችን፣ ለትዳራችን፣ ለቤተሰባችን ብዙ ሐሳብ አለን። አንተ ግን እንደዚህ እንጠብ ዘንድ ፈቃድህ አይደለም። ስለ ሁሉ እንድናስብ፣ ሁሉን እንድናፈቅር በተሰጠን ጸጋ መጠን ሁሉንም ደግሞ እንድንደርስ ፈቃድህ ነውና አቤቱ ሆይ ዳርቻችንን እንድታሰፋ እንለምንሃለን። ይህንን ቀን ስላየንብህ እስከዚህም እንደርሳለን ብለንም አላሰብንም። ከመጣው ማዕበል ከሚያዳፍነውም ሞገድ የተነሣ አንኖርም ብለን የማልንበት ጊዜ ብዙ ነበር። አንተ ግን ደጁን ከፍተህ ስላሳየኸን፣ ጨለማውን ገፈህ ከብርሃን ቀን ስላዋልከን ክብር ምስጋና ለአንተ በማደሪያ ይሁን። ጌታ ሆይ በምድር ላይ የተዘራው በሽታ ከሰው ቁጥር የሚበዛ እጅግ ውስብስብ የሆነ የምድር መድኃኒትም ደግሞ ሊያክሙ የማይችል እጅግ አስጨናቂ በሆነበት በዚህ ክፉ ዘመን የምንተነፍሰው አየር፣ የምንመገበው ምግብ ስጋት እስከሚሆንብን ድረስ ፍርሃት ባጠመቀን በዚህ ጊዜ አቤቱ መድህን እንድትሆነን የደዌያት ጉልበት እንዲሰበር ኢየሱስ ክርስቶስ በተባለው ስምህ በሽታዎች ሁሉ አቅም እንዲያጡ፣ ሕመምተኞች እንዲፈወሱ፣ የደከሙ እንዲበረቱ፣ አልጋቸውን ለቀው የሚዘሉ መጻጎች እንዲበዙ እንለምንሃለን። የቤትህን ሥራ ያገዙትን፣ ለአገልግሎት የጸለዩትን፣ ለቤትህ የደከሙትን፣ ደጅህ እንዳይዘጋ የተጨነቁትን፣ የጣሩትን ሁሉ በሰማያዊ በምድራዊ በረከት አቤቱ ባርካቸው። ክርስቶስ ሆይ ከአንተ ሥራ ገለልተኛ ሆነን በቆምንበት ሁሉ ይቅርታ አድርግልን። በሚያልፈው ንብረት የማያልፈውን ሥራ ሰርቶ ለማለፍ የታደልን የበቃን አድርገን። የብርሃን ፍሬ የተንዠረገገ አማኑኤል ሆይ ይቅር በለን። ቸርነትህ ሁሉም ባለጠጋ የምታደርግ አማኑኤል ሆይ ይቅር በለን። እውቀትህ ከሰው እውቀት የተለየ አይተህ የማትታዘብ አማኑኤል ሆይ ይቅር በለን። ለሚታዘዙ ልጆች የብርሃን ሸማ የምታለብሰው አማኑኤል ሆይ ይቅር በለን። ይቅር ብለህን ይቅር ተባባሉ ያልከን የይቅርታ ምሳሌያችን፣ የይቅርታ አቅማችን ጌታ አማኑኤል ሆይ ይቅር በለን። ራስ የሆንከው የቤታችን አባወራ፣ የቤታችን ትልቁን ስናጣ ያተረፍን፣ ማንም በማይገኝበት ስፍራ የተገኘህልን አማኑኤል ሆይ ይቅር በለን። አገሩን ከጥፋት ሕዝቡን ከመከራ ሰውርልን። ዓለም ሁሉ የምሕረት ፊትህን መልስ። ተጨንቃ ለምትኖር አገራችን፣ የተዋረደት ለሌለው ምድራችን እባክህ መዳን ይሁን። አማኑኤል ስምህ በፈሰሰው ደምህ፣ በተመታው ራስህ፣ በተቸነከረው እጅና እግሮች፣ በረገፈው መልክህ በእንተ ማርያምም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትይዝ ሁሉን የምትገዛ የዘላለም አምላክ የሰላም መገኛ የፍቅር ደሴት የበረከት ምንጭ እግዚአብሔር ሆይ እናመሰግንሃለን። በተደነቀው ምሕረት ሁሉም በከለለው ይቅርታ ሁሉም ባጠገበው በረከት የዛሬ ሰው ስላልከን አዳኛችን ሆይ ትከሻ በመሸከሙ የማይዝል እጅ በመስጠቱ የማይነጥፍ ክቡርና ውድ አምላክ ነህና ደግመን እናመሰግንሃለን። ቅዱስ አባት ሆይ አንተ ለሚወዱ ለሚያምን ሁሉ የጸጥታ ወደባቸው ነህና እግዚአብሔር ሆይ መናፍስት ያመጡትን የጎርፉን ፈሳሽነት የማይበሉንም ጽናት ገሥጸ ባሪያዎችህን ደግሞ መርከብ በሆነው ማዳን ስለ ተቀለልከን እናመሰግንሃለን። ስለ ቸርነትህ ይሆኗል፣ ስለ ምሕረትም እንዲህ ተደርጓል። ስለ ይቅርታህም በሰላም ወጥተን በደስታ እንገባለን። እግዚአብሔር ሆይ ስምህ ብሩክና ቅዱስ ይሁን። የሁሉ አምላክ የሁሉ ተስፋ ስምህ እግዚአብሔር የሆነ አምላካችን ሆይ የምትረዳ የምታጸና የምታጽናና የምታነጻ የምትቀድስ የምታከብር ጌታ ስለሆንክ ካልሰጠኸው የሚበለጽግ ካላነሳኸው የሚቆም ካላበረታኸው የሚራመድ ማንም የለምና ሁሉ ባንተ ስለሆነ እናመሰግናለን። የሚታየውንና የማይታየውን ዓለም
ፈጥነህ የምትገዛ የምታስተዳድር አምላክ ሆይ ደግሞ በዚህ ዘመን የሥልጣን እጅ ስላላጠረ ክንድህም ስላልደከመ በዕድሜ በረከት የምትባርክ ማንም የማይሰጠውን ውድ ስጦታ የምትሰጥ ምላሽ ሳትጠብቅ የምታደርግልን የብድር ሂሳብ ውስጥ ሳትገባ ስለምትለቅልን በቸርነትህ ስለምታረሰርሰን በበረከትህ እጅም ስለምታጠግበን በጽኑ ክንድህም ስለምትደግፈን እናመሰግንሃለን። አቤቱ ሆይ የሽበትን ክብር ወደ ምድሪቱ እንድትመልስ አረጋውያንን አንተ በመልካም እንድትጦርልን ጌታ እግዚአብሔር ሆይ ጠይቃለን። በሕይወታችን ሁሉ ታጋሾች፣ ያንተን ጊዜ የምንጠብቅ ተስፋ አድራጊዎች አድርገህ እንድትቀርጸን አንተን ባሰደብንህ ፈንታ አንተን የምናስመሰግን ልጆች እንድታደርገን ሥራችን ደግሞ መልካም ሆኖ የሚያይን ሁሉ በእኛ ውስጥ አንተን እንዲያይ እንዲያከብር ጌታ ሆይ የተለወጠ ማንነት ለባሪያዎች አድለን። ጻድቅ አባት ሆይ ሳታዳላ ለሁሉ የምትሰጥ ሳትዘናጋ ሁሉን የምትጠብቅ ሳታበላልጥ ሁሉንም የምትወድነ ብንደክም እንኳን ብርቱ አምላክ ስላለን የሚታይ ነገር ብናጣ እንኳን ተስፋ የሚሰጥ አምላክ ስላለን በአንተ ደስ ስላለን እናመሰግንሃለን። የሚያስፈልገንን ሁሉ ሳንለምን ስለምትሰጠን ያለመናውን ቀን ያለመናውን ዕድሜ ያለመናውን እስትንፋስ ያለመናውን ፀሐይና ነፋስ ስላገኘን በእውነት ምን እንላለን? ተመስገን። የተወደድክ አምላካችን ሆይ እንደ በደላችንና እንደ ክፋታችን ሳይሆን እንደ አንተ ቸርነት ይሄው አለው ለማለት በቅተናልና ስለምታስብልን ስላሰብክልን ወደ ራስህ ወደ ፍቅርህ ወደ ክብርህና ወደ ዘላለማዊ ስጦታ ልትማርከን ስለወደድክ እናመሰግንሃለን። ይህንን የዘመን አስኳል ይህንን የዕድሜ ጸደይ ስለሰጠህን እናመሰግንሃለን። እኛም ያልመከርነውን እኛም ያላሰብንለትን ወደ አንተም ያልመራነውን ትውልድ ሁሉ ልቦናውን መልሰ ገንዘብህ እንድታደርገው ከወደቀበት እንድታነሰው ከደከመበትም እንድታበረታው ከተያዘበት ወጥመድ ሁሉ ነፃ እንድታወጣው በጽኑ እንጠይቅሃለን። ምስጢርህን ከአርያም አብረሆነትን ከማደሪያ ላክልን። ተወዳጁ አምላካችን እግዚአብሔር ሆይ ምሕረትህን ስላገነንክልን ጉብኝትህን ስላበዛህልን በፍቅርህም ገመድ ስበ ወደ ራስህ ስላስጠጋህን በማይታበለው ቃልህ ልጆቼ ወዳጆቼ ብለህ ስለጠራህን ስምህ ብሩክና ቅዱስ ይሁን። ስላደረክልን ነገር ሁሉ ጌታ ሆይ በቀራንዮ ስለከፈልከው ክቡር ዋጋ ባሪያዎችህን በደም ገዝተህ ዋጋ ያለን ስላደረከን ተመስገን። ዘመናችንን ሁሉ ይቅር እንድትል መኖራችንን ለአንተ ክብር እንድታደርገው ማስተዋላችንን ዕለት ዕለት እንድታበራው ለአንተ ቤት ለአንተም ወንጌል ለአንተም ክብር ደግሞ ጉልበት እንዳያንሰን ልቡ እንዳያንሰን ፈቃዱ እንዳያንሰን እንድትረዳን ጌታ እግዚአብሔር ሆይ እንለምንሃለን። በዘመናችን ያንተን ሐሳብ አገልግለን በክብር መጠቅለል እንዲሆንልን አንተን ናፍቀን ካንተ ጋር ጉዳይ የሚይዘን ወደ ደጅህ መጥተናልና ጌታ ሆይ በመንፈስህ እንድታሳርፈን በቃልህ እንድትናገረን መንገዱንም እንድትመራን እንማልድሃለን። ሰምተህ የምትረዳ አይተህ የምታጽናና እንዳስህ የምትፈውስ ተናግረህ በሥልጣን ቃል የምታነሳ አንተ እግዚአብሔር ነህ። በቃልህ ሰማዮች ጸንተዋል። በቃልህ የእኛ ሕይወት ለምልሟል። በቃልህ ብዙዎች ከጨለማ ወጥተዋል። በቃልህ እስራት ተበጥሷል። በቃልህም ወጥመድ ተሰብሯል። በቃልህም ማለፍ መሻገር ሆኗል። ጌታ ሆይ ቃልህ ሕያው ነውና፣ ቃልህ የሚሠራ ነውና፣ ቃልህ የሚፈጥር የሚያሳልፍ ነውና ስለ ከበረው ቃልህ እናመሰግንሃለን። አምላካችን ሆይ ለባሪያዎች ጥያቄ አንተ ብቁ መልስ ስለሆን ለችግራችን ክንድህ አይደለም ጣትህን ብትዘረጋ ይበቃል። ተራራችንን አንተ አነጋግረው፣ ኮረብታችንን ደልድለው፣ የኑሮ ሸለቋችንን ሙላው። እኛ የቃልህና የሥልጣንህ ጥገኞች ነን። ሁሉን ሞክረን አቅቶን የመጣነን አንዳች ማድረግ እንደማንችል ከትላንት ይልቅ ዛሬ ገብቶናል። ጌታ ሆይ በጸጋህ አግዘን። አንተን ያልነውን ባሪያዎችህን ለክፉ ለጨካኝም በእኛ ላይ ውድቀታችንን ለተመኘ ሁሉ
አሳልፈ አትስጠን። በማያስደፍረው ምሽግ ሰውረን፣ በማይደፈረው ክንድህን ጠብቀን። ስላደረክልን መልካም ነገር ነፍሳችንን በሐሴት ስለሞላሃት፣ ምክንያቱ ባልታወቀ ነገር ደስ ስላሰኘህን፣ ክብር ምስጋና ከልባችን እስከ አርያም ላንተ ይሁን። በአማኑኤል ስምህ በፈሰሰው ደምህ በተመታው ራስህ በተቸነከረው እጅና እግሮች በተወጋው ጎን በረገፈው መልክ በእንተ ማርያምም አሜን።